ሰላም እንዴት ናችሁ? የኢትዮ አይሲቲ ሚዲያ ተከታታዮች ዛሬ ይዤላችሁ የቀረብኩት የሌቭል 4 ኤችኤንኤስ ቲዮሪ አሴስመንትን ይሆናል። ከተለያዩ ቨርዥኖች ላይ ያገኘናቸውን ጥያቄዎች ኮምባይን በማድረግ ነው እዚህ ላይ ያቀረብንላችሁ። በተለያየ በሁለት ፓርቶች ጥያቄዎቹን ይዘን የምንቀርብ ይሆናል። የመጀመሪያውን ፓርት ዛሬ ይዤ ቀርብ ያለው ማለት ነው። እንደተለመደው ኩዌስችኖችን ራሳችሁን በምታዘጋጁ ሰዓት እነዚህን ላይ ብቻ መዘጋጀት አይጠበቅባችሁም። የተለያዩ ኩዌስችኖችንም ከዚህ ውጪ ማየት አለባችሁ። በተጨማሪ አንድ ኩዌስችን በምትጠየቁ ሰዓት እዛ ላይ ያሉ ነገሮችን ተያያዥነት ያላቸውን ነገሮች በዛው መልኩ ራሳችሁን ማዘጋጀት ይኖርባችኋል ማለት ነው። ስለዚህ let's try to see one by one. So the first question, what should you do to keep unauthorized users from changing your home wireless router setting? እንግዲህ ቤታችን ላይ የምንጠቀማቸውን ዋየርለስ ራውተሮች unauthorized የሆኑ ሰዎች አክሰስ እንዳያደርጉት ምን ማድረግ ይኖርብናል ነው። ስለዚህ የመጀመሪያ እዚህ ጋር የተጠቀሰው change the MAC address of the router, no. change the default administrator password and SSID. ይሄ በጣም አስፈላጊ ነው። በተለይ ዲፎልት አድሚኒስትሬተሩ መጀመሪያ አድሚን ነው። so by default የራውተር ዩዘር ኔም እና ፓስወርድ እሱን መቀየር አለብን። በተጨማሪ SSID ኔሙንም ቼንጅ ማድረግ ይኖርብናል ማለት ነው። nothing only the administrator can change the router setting, no. change the firewall setting on your computer. ይሄም አይሆንም ማለት ነው። ሌሎች ከዚህ ውጪ ማድረግ የሚጠበቁብን ነገሮች ምን ምንድናቸው የሚለውን የተወሰነውን ለመጥቀስ ሞክራለሁ። የመጀመሪያው እንግዲህ እዚሁ ላይ ምርጫውም ላይ የተቀመጠው ነው። ሁለተኛው you have to make your wireless network password unique መሆን መቻል አለበት። ዋየርለስ ፓስወርዱ ዩኒክ ቢሆን ይመረጣል። if there are network encryption ሜቶዶች ካሉ እነሱን ኢኔብል ብናረግ፣ በተጨማሪ ደግሞ ኔትወርክ ኔም ብሮድካስቲንጉን ኦፍ ብናረገው። ይሄ ምን ማለት ነው? በተለይ ሃይድ ማድረግ ማለት ነው። ስለዚህ ማንኛውም ሰው ወደ ቤታችን ሲጠጋ ወይም ዋየርለስ ራውተሩ ወዳለበት አካባቢ በሚጠጋ ሰዓት እኛ አድ እስካላረግንለት ድረስ ኔም ብሮድካስቲንጉ ኦፍ ከሆነ ማንም ማየት አይችልም ማለት ነው። ስለዚህ እነዚህን በማድረግ ፕሮቴክት ማድረግ እንችላለን ዋየርለስ ራውተሮቻችንን ማለት ነው። በተጨማሪ ሶፍትዌሮችን አፕ ቱ ዴት ማድረግ ወይም ደግሞ አፕዴት ማድረግ በተቻላችሁ መጠን ራውተርንም እንደዛው አፕዴት ብናረገው የተሻለ ይሆናል ማለት ነው። ጥሩ የሆነ ፋየርዎል ሜካኒዝም ቢኖረንም ይሄም የተሻለ ይሆናል ማለት ነው። ስለዚህ እነዚህን በመጠቀም unauthorized ዩዘር እንዳይገባ ወይም ደግሞ ሴቲንጋችንን የራውተር ሴቲንጋችንን እንዳይቀየር ማድረግ እንችላለን ማለት ነው። So question number 2, which one of the following is the quality of employees work ethics? ያው እንግዲህ ከዚህ በፊት የነበሩትን ኩዌስችኖች ምናልባት ሰምታችሁም ሊሆን ይችላል ወይም ደግሞ ወስዳችሁ ታውቃላችሁ። ከኮሮና በፊት የነበሩ ኩዌስችኖች በብዛት ዲፔንድ የሚያደርጉት ኦንሊ ኦን ሜን ኮርስስ ነበር። አሁን ላይ ግን ሰፖርቲቭ ኮርስ ላይ የሚሰጡትንም ጠቅላላ አድ እያደረጉ መጥተዋል ኩዌስችኖችን። ስለዚህ ራሳችሁን በምታዘጋጁ ሰዓት ሁሉንም ኮምፒተንሲ ማንበብና ራሳችሁን እነዛ ኮምፒተንሲ ላይ ማዘጋጀት ይጠበቅባችኋል ማለት ነው። አናላይቲካል ስኪል፣ አንኮንሺየስነስ፣ አግሬሲቭነስ፣ ማሊሺየስነስ እነዚህ ናቸው። the answer is analytical skill ነው። ሌሎቹን ካየን ያው አንድ ሰው በአግባቡ ስራውንም መስራት አይችልም አንኮንሺየስነስ ላይ ከሆነ ማለት ነው። አግሬሲቭም ከሆነ እንደዛው ኳሊቲ ኦፍ ወርክ ኢቲክስ ልንለው አንችልም። ማሊሺየስነስ ስንል ሰዎችን መጉዳት፣ እንግዲህ ሌሎች የተለያዩ አደጋዎችን ማድረስ ነው። ስለዚህ ይሄም ኳሊቲ ኦፍ ኤምፕሎየርስ ወርክ ኢቲክስ ልንለው አንችልም ማለት ነው። አናላይቲካል ስኪል ግን የተለያዩ ኢንፎርሜሽኖችን ሰብስበን ችግር የምንፈታበት ሜተድ ነው አናላይቲካል ስኪል የምንለው። ስለዚህ መልሱ ይሄ ይሆናል ማለት ነው for question number 2. So question number 3, access point
የትኛው ሌየር ላይ ኤግዚስት ያደርጋል ነው? ኔትወርክ ሌየር፣ ትራንስፖርት ሌየር፣ ዳታ ሊንክ ሌየር ኤንድ አፕሊኬሽን ሌየር ነው። ሶ the answer is ዳታ ሊንክ ሌየር ነው። አክሰስ ፖይንት ኤግዚስት የሚያደርገው ዳታ ሊንክ ሌየር ነው። ሶ ለዚህ ኩዌስችን ሌላ ተጨማሪ ኤክስፕላኔሽን እዚህ ጋር ያዘጋጀሁት አለ። እሱን ማየት እንችላለን። በተለይ ዲቫይሶች የትኛው ሌየር ላይ ነው ያሉት የሚለውን ለማወቅ ማለት ነው። ስለዚህ አሁን ላይ እዚህ ጋር ኩዌስችኑ ላይ እንደምታዩት የተጠየቀው አክሰስ ፖይንት ነው which is AP ማለት ነው። ከዚህ ውጭ ያሉትን በሚጠየቁ ሰዓት እንዴት ማወቅ እንችላለን? እዚህ ጋር የተቀመጠውን ማየት ትችላላችሁ ማለት ነው። ሶ hub is layer 1 device ነው which is physical, a switch and data link layer 2, bridge, data link layer 2, router on network layer 3, NIC, network interface card which is on data link layer 2, AP or access point layer 2 device እየተባሉ ይጠራሉ ማለት ነው። ስለዚህ layer 2 layer 3 layer 1 device የሚባሉት እነዚህ ናቸው። በተጨማሪም ሌየሩን ካወቀን የትኛው ሌየር ላይ ነው የሚለውን አይደንቲፋይ ለማድረግ ኢዚ ይሆናል ማለት ነው። ስለዚህ ለኩዌስችን ነምበር 3 የተዘጋጀው ኤክስፕላኔሽን ይሄን ይመስላል ማለት ነው። ሶ ኩዌስችን ነምበር 4 ሎካል GPO ሴቲንግ አር ስቶርድ ኢን ዋት ፎልደር ኦን ኤ ኮምፒውተር? GPO ስታንድስ ፎር ግሩፕ ፖሊሲ ኦብጀክት ነው። ግሩፕ ፖሊሲ ኦብጀክት የት ነው ስቶርድ የሚሆነው ወይም ደግሞ ፎልደሩ የት ነው የሚገኘው ኮምፒውተራችሁ ውስጥ ነው። ሶ the answer is system root, system 32 and group policy እዚህ ውስጥ ነው ስቶርድ የሚሆነው ማለት ነው። ስለዚህ ሌሎቹ ከዚህ ጋር የተያያዙ አይደሉም። ይሄ ይሆናል መልሳችን for question number 4 ማለት ነው። So question number 5 which multiple access technique is used by IEEE 802.11 standards ፎር ዋየርለስ ላን ነው። ይሄ ያው የዋየርለስ ስታንዳርድ ነው ወይም የዋየርለስ ፕሮቶኮል ነው እዚህ ጋር የምናገኘው ማለት ነው። ሶ አሎሃ፣ CDMA፣ ኢቪዲዮ ኤንድ CSMA CA ነው። ሶ ካሪየር ሴንስ መልቲፕል አክሰስ ኮሊዥን አቮይዳንስ which is this one። ስለዚህ መልሳችን ይሄ ይሆናል ማለት ነው። for question number 5 the answer is D. Question number 6 which of the following is the principle of total quality management? Continuous productivity improvement, continuous defect elimination, continuous value enhancement, continuous process improvement ነው። So the answer is continuous productivity improvement ነው። ይሄ ሞሮን ኳሊቲ ላይ በደንብ ማንበብ ይጠይቃል። ስለዚህ በደንብ አንደርስታንድ ለማድረግ Question number 7 the method of communication in which transaction takes place in both direction but only in one direction at a time. እንግዲህ በሁለቱም from sender to destination ማለት ነው። በሁለቱም ሳይድ transaction takes place ይደረጋል ግን at the same time መሆን አይችልም ነው እዚህ ጋር እያለን ያለው። So the answer is half duplex። ያው ሶስት አይነት ኮሚኒኬሽኖች አሉ። ሲምፕሌክስ ሞድ ኦፍ ትራንስሚሽን፣ ሃፍ ዱፕሌክስ ሞድ ኦፍ ትራንስሚሽን፣ ፉል ዱፕሌክስ ሞድ ኦፍ ትራንስሚሽን። ሶ ሲምፕሌክስ ሞድ ኦፍ ትራንስሚሽን ዋን ዌይ ትራንስሚሽን ነው። ስለዚህ ለምሳሌ ኤግዛምፕል ቲቪ ኦር ሬዲዮ ኮሚኒኬሽን ፍሮም ሴንደር ብሮድካስት ይደረጋል፣ ሪሲቨሩ አክሰፕት ማድረግ ብቻ ነው ማለት ነው። ሰከንድ ዋን እንግዲህ ሁለተኛው ሃፍ ዱፕሌክስ ሞድ ኦፍ ትራንስሚሽን እዚህ ጋር የተጠየቀው ነው ማለት ነው። ሶስተኛው ሞድ ኦፍ ትራንስሚሽን ፉል ዱፕሌክስ ሞድ ኦፍ ትራንስሚሽን። ሶ ሁለቱም ቦዝ ዳይሬክሽን ኮሚኒኬሽን ይኖራል። አት ደ ሴም ታይምም ኮሚኒኬት ማድረግ ይቻላል ማለት ነው። ለምሳሌ ሞባይል ላይ በሁለቱም ሳይድ ያለ ፐርሰን መረባበሽ ዲስተርባንስ ሊኖር ይችላል እንጂ ሁለቱም አት ደ ሴም ታይም ኮሚኒኬት ማድረግ ይችላሉ ማለት ነው። ኢን ደ ኬዝ ኦፍ ግን ወኪ ቶኪስ ለምሳሌ የወታደሮች ስልክ መነጋገሪያ የመጀመሪያው ፐርሰን ከተናገረ በኋላ በተን ፕረስ ያደርጋል። ከዛ በኋላ የሚቀጥለው ፐርሰን ሪስፖንድ ያደርጋል ማለት ነው። ዳስ ኮልድ ሃፍ ዱፕሌክስ ሞድ ኦፍ ትራንስሚሽን ብለን እንጠራዋለን ማለት ነው። ስለዚህ ሶስቱ ይህን ይመስላሉ። the answer is half duplex mode of transmission ማለት ነው። So question number 8 your network consists of an active directory forest, one domain named። ይሄ እንግዲህ አንድ ፎረስት አለ contoso.com የሚባል ፎረስት አለን። all domain controllers run Windows Server 2008 configured as a DNS server configured ተደርጓል። you have two active directory integrated zones
ስለዚህ ሁለቱ ኢንቲግሬትድ ሆነዋል እዚህ contoso.com ውስጥ ማለት ነው። እዚህ ጋር የምናያቸው ሁለት ዞኖች ኢንቲግሬትድ ሆነዋል ማለት ነው። So the first one is contos.com and the other one is nwtraders.com. So you need to ensure users is able to modify records on this zone. እንግዲህ ከሁለት አንዱ ዞን ላይ ሪከርድ ሞዲፋይ እንዲያደርግ ወር የተለያዩ ስራዎችን እንዲሰራ ፐርሚሽን ለመስጠት ነው ባጭሩ እዚህ ጋር ጥያቄው ማለት ነው። So ግን እዚህ ጋር you must prevent the users from modifying ሞዲፋይ ማድረግም ተፈልጓል SOA record on this one ማለት ነው እዚህ ዞን ላይ ማለት ነው። So SOA stands for start of authority ተብሎ ይጠራል። እንግዲህ ይሄ የምናመለክትበት ነው የትኛውን ኔም ስፔስ መጠቀም አለብን ወይም የትኛውን ኦቶሪቲ ይጠቀም የሚለውን አጀስት የምናደርግበት ነው SOA የምንለው ማለት ነው። ስለዚህ ከነዚህ ከተጠቀሱት ውስጥ የትኛው መልስ ይሆናል ነው። So the first one from DNS manager console modify the permission of contoso.com zone ይሄ most probably እዚህ ጋር ያስኬዳል። The second one from the active directory users and computer console modify the permissions of domain controllers organizational unit. We don't need this one. From the DNS manager console modify the permission of nwtraders.com zone. ይሄም አያስፈልገንም። And the other one from the active directory users and computers console run the delegations of control wizard. ይሄም አይሆንም ማለት ነው። ሶ ባጭሩ እንግዲህ ሞዲፋይ ማድረግ የፈለግነው ፕሪቨንት ማድረግ የፈለግነው ይሄን ዞን ነው። ሶ መጠቀም ያለብን በዚህ ዞን ነው ፐርሚሽኑን ቼንጅ ለማድረግ ማለት ነው ወይም ሞዲፋይ ለማድረግ ማለት ነው። ስለዚህ መልሳችን ኤ ይሆናል ማለት ነው። Question number 9 which one of the following are benefits of VLAN? ሶ VLAN ስንል ቨርቹዋል ላኖችን ክሬት የምናደርግበት ሜተድ ነው። እንግዲህ ግሩፒንግ ነው ይሄ። ለምሳሌ የተለያዩ ዲፓርትመንቶች ቢኖሩ አንዱ ከአንዱ ዲፓርትመንት ጋር ኢንተራክሽን በሚኖር ሰዓት ብቻ ኮሚኒኬት እንዲያደርጉ ሌሎች ነገሮችን ግን በተለያየ መልኩ አክሰስ እንዲያደርጉ የምንጠቀምበት ሜተድ ነው ማለት ነው። So A they increase the size of broadcast domain ትክክል ነው while decreasing the number of collision domain no decrease አያደርግም ዲክሪዝ በማድረግ አይደለም ኢንክሪዝ የሚያደርገው and they simplify a switch administration no they increase the number of broadcast domain while increasing the size of broadcast domain no D they increase the number of broadcast domain while decreasing the size of broadcast domain መልሳችን ይሄ ይሆናል ማለት ነው። ከዚህ ውጪ ምን አይነት ጥቅም አለው ቪላን የሚለውንም ዲስከስ አድርጌ ለማለፍ ሞክራለሁ። One benefits they allow logical grouping of users by function ማለት ነው። በፋንክሽን logical grouping create ለማድረግ ይጠቅማል። And the other one it can enhance network security network securityንም enhance ያደርጋል ማለት ነው። ስለዚህ እነዚህ የቪላን ቤኔፊቶች ናቸው ማለት ነው። So question number 10 a type of cabling used to connect a router to a computer using a console serial port is called rollover cable ተብሎ ይጠራል። ይሄ ትንሽ ለየት ያለ ነው ከስትሬት ትሩ ኬብል ከክሮስኦቨር ኬብል ካየ ነው ማለት ነው። ክሪምፕ ሲደረግም ኦፖዚት ነው። ለምሳሌ 1 up to 8 አለ ሶ ሪቨርሱ 8 up to 1 ይሆናል ማለት ነው። ሮልኦቨር ክሪምፒንግ በዚህ መልኩ ይሆናል ማለት ነው። ሶ ራውተርን ከኮምፒውተር ጋር with console serial port ማገናኘት ስንፈልግ ሮልኦቨርን መጠቀም እንችላለን ማለት ነው። So question number 11 which protocol is used by the traceroute command to send and receive echo requests and echo reply? ICMP ነው። ICMP stands for Internet Control Message Protocol ነው። ሶ ይሄ ፕሮቶኮል ጥቅሙ ምንድን ነው? ኢኮ ሪኩዌስቶች ሲኖሩና ሪፕላዮች ሲኖሩ ያንን ሎጂካሊ ዲስፕሌይ ያደርግልናል ማለት ነው። ሶ question number 12 አሁንም ይሄ የሰፖርቲቭ question ጥያቄ ነው። When a manager monitors the work performance of a worker in his department to determine if the quality of their work is up to standards, this manager is engaging in which function? የትኛውን ፋንክሽን ነው ኢንጌጅ ማድረግ ያለበት ነው?
So the answer for question 12 is B, controlling ነው ማለት ነው። Question number 13, a new corporation needs a data network that must meet certain requirements. The network must provide a low-cost connection to salespeople dispersed over a large geographical area. So which type of one infrastructure would meet the requirement? ስለዚህ ይሄ ሰፊ ኤሪያን የሚሸፍን ኔትወርክ ነው። የትኛው ኢንፍራስትራክቸር ለዚህ ሚት ያደርጋል ነው። ሶ ፐብሊክ ኢንፍራስትራክቸር ነው መልሱ ማለት ነው። Question number 14, which area of network would a college IT staff most likely have to redesign as a direct result of many students bringing their own tablet and smartphone to schools to access school resource? ሶ እዚህ ጋር ባጭሩ የተፈለገው ምንድን ነው? የአይቲ ተማሪዎች ታብሌቶቻቸውን የተለያዩ ስማርትፎን ዲቫይሶቻቸውን ትምህርት ቤት ይዘው በመምጣት የትምህርት ቤቱን ዳታ ወይም ሪሶርሶች አክሰስ ለማድረግ የትኛው ሜተድ ዲዛይን ማድረግ አለበት ነው። it has to be extranet ነው ማለት ነው። ሶ ኤክስትራኔት ስንል ባጭሩ ምን ማለት ነው? ለምሳሌ የኦርጋናይዜሽን ኢንተርኔት አክሰስ አለ። ያንን ውጪ ላለ አካል which is ከካምፓኒው ጋር አብሮ ለሚሰራ አካል ፍሪ በምናደርግ ሰዓት that's called extranet ብለን እንጠራለን ማለት ነው። So question number 15, letters, email, video, presentations, and visual aids, conversation, public speaking, etc. are channel mediums. እነዚህ channel mediums ተብለው ይጠራሉ። ይሄ እንግዲህ ኮሚኒኬሽን ኮርስ ላይ የሚሰጥ ነው ማለት ነው። Question number 16, if the server no clue about where to find the address for a host name. ምንም አይነት ክሎ የለውም ማንን አስክ ማድረግ እንዳለበት ማለት ነው። ስለዚህ እዚህ ውስጥ ካሉት የትኛው አማራጭ ፖሲብል ነው ነው። server not reply for the request is not processed, server asks to its adjusting server, no, server asks to the root server. እንግዲህ ሰርቨሩ አስክ ማድረግ ያለበት root serverውን ነው ማለት ነው። Question number 17, in which layer of the hierarchical enterprise LAN design model would power over Ethernet for voice over IP phones be considered? የትኛው ሌየር ላይ ነው? We have got 3 layers, access layer, core layer and distribution layerዎች አሉን። ስለዚህ access layer ነው የሚሆነው ይሄ። access layer ማለት የመጨረሻ እንግዲህ ሆስት ዲቫይሶች ወይም ሆስት ኮምፒውተሮች ሊሆኑ ይችላሉ ቀጥታ ከስዊቹ ጋር የሚገናኙበት ወይም ደግሞ የመጨረሻ ዩዘር የሚያገኛቸው ዲቫይሶች ያን አክሰስ ሌየር ብለን እንጠራዋለን ከስዊቹ በኋላ ያሉት ማለት ነው። which is for example እዚህ ጋር ኤግዛምፕል ለማስቀመጥ ያክል we have got one switch here and we have got another switch here. ሶ እዚህ ጋር የተለያዩ ስዊቾች አሉን። ስለዚህ ከዚህ ስር ደግሞ የተለያዩ ሆስት ፒሲዎች ይኖሩናል ማለት ነው። ስለዚህ እዚህ ጋርም ሌሎች ምናልባት ተጨማሪ ስዊቾችን ልናስቀምጥ እንችላለን ማለት ነው። So we can call this one እዚች ጋር ያለችዋን as an access layer ኮል ማድረግ እንችላለን። so here distribution layer ማለት እንችላለን and this one core layer ማለት ነው። ስለዚህ access layer የምንለው መጨረሻ እዚህ ጋር የምናገኘው ነው and core layer የምንለው ደግሞ እዚች ጋር ያለችዋ ናት። distribution layer ደግሞ እዚህ ጋር distributed ለማድረግ የምንጠቀምባቸው ዲቫይሶች ናቸው ማለት ነው። ስለዚህ መልሳችን አክሰስ ሌየር ይሆናል ማለት ነው። ሶ the other one power over internet ነው። ይሄ እንግዲህ አዲስ ቴክኖሎጂ ነው። ባጭሩ ምንድነው የተፈለገው ቴክኖሎጂ ወይም ሰፖርት የሚያደርገው ኔትወርክ ኬብልን ኤሌክትሪክ ፓወር ካሪ እንዲያደርግ የምንጠቀምበት ሜተድ ነው ፓወር ኦቨር ኢንተርኔት ተብሎ የሚጠራው ማለት ነው። ሶ question number 18, you plan to implement a solution that meets the certificate requirements of a customer. One, and you need to identify which roles service must be deployed to hosting environment.
which true roles service should identify? Answer that presents part of the solution ማለት ነው። እንግዲህ ሁለት አይነት ሮሎች አሉ ቤዚካሊ ይሄን ለመስራት የምንጠቀምባቸው ማለት ነው። አንደኛው ሰርቲፊኬት ኢንሮልመንት ፖሊሲ ዌብ ሰርቪስ ነው። and the other one ሰርቲፊኬት ኢንሮልመንት ዌብ ሰርቪስ ነው። ስለዚህ ከሁለቱ የተጠቀሰው ሰርቲፊኬት ኢንሮልመንት ፖሊሲ ዌብ ሰርቪስ ነው። እሱ ይሆናል መልሳችን ማለት ነው። So question number 19, which device performs the function of determining the path that the message should take through internetworks? This one is router. Question number 20, which of the following protocol used port 443 and port 80 respectively ማለት ነው። ያው ፖርት 80 HTTP እንደሆነ ይታወቃል። So the answer is HTTPS and HTTP, and 443 is for HTTPS. HTTPS additional for security ነው አሁን አድ ሆኖ የመጣው ማለት ነው። previously HTTP ነበረ። አሁን ግን ዌብሳይታችሁን ኔሙን ከላይ ቼክ ማድረግ ትችላላችሁ። it will add S for security S አድ ያደርጋል ማለት ነው አድሬሱን በምናይ ሰዓት ማለት ነው። ስለዚህ the answer is HTTPS and HTTP። እነዚህን እንግዲህ ሌሎች ፖርቶችም አሉ እነዛን አይደንቲፋይ ማድረግ ይጠቅማችኋል። ለምሳሌ እዚህ ጋር ስለ HTTP እና HTTPS ነው የተጠየቀው። ስለዚህ ሌሎች ኳስችኖች ላይ ደግሞ ሌሎች ፖርቶች ቢጠየቁ እነዛን ፖርቶች ከያዛችሁ በቀላሉ መልሶቻችሁን መመለስ ትችላላችሁ። So question number 21, the bit length for IP version 6 address is 128 bit ነው። for IP version 4 ደግሞ 32 bit ነው። Question number 22, the time required to examine the packet header and determine where to direct the packet is part of processing delay ነው። እዚህ ጋር መልሳችን የሚሆነው። And the next question, services that are required to enable another service to run are referred to as dependency ተብሎ ይጠራል። እንግዲህ አንዳንድ ሰርቪሶች ሌሎች ሰርቪሶች ላይ ዲፔንድ ይሆናሉ። ስለዚህ ያ ሰርቪስ ካልተጫነ አይቀጥልም። ለምሳሌ አክቲቭ ዳይሬክተሪ ካልተጫነ ልክ ዲኤንኤስ ራን እንደማናረገው ማለት ነው። ስለዚህ ዲፔንደንሲ ያላቸው ሰርቪሶች አሉ። that's called dependencies ተብሎ ይጠራል ማለት ነው። So question number 24, specifically the partition from which operating system boots ነው። So previously እንግዲህ ማቺንግ question ነበር። አሁን ላይ ያው ማቺንግ question ማቅረብ ስለማይቻል ወይም ኮምፒውተር ላይ ስለሚያስቸግር አሁን ላይ የመጡት ማቺንግ ታይፖች ልክ በዚህ መልክ ነው። እንግዲህ እንደምታዩት A up to S አማራጭ አለ። ግን ማወቅ ያለባችሁ እዚህ ጋር አንዱን ከመረጥን ድጋሚ የሚመጣበት ፕሮባቢሊቲ በጣም ለስ ነው። ስለዚህ አንዱን እያወጣችሁ ነው የምትሄዱት በመመርጡ ሰዓት ማለት ነው። በተጨማሪም ለራሳችሁ ዝግጅት እንዲሆናችሁ እዚህ ጋር ያሉትን ጠቅላላ ቾይዞች ስለያንዳንዱ ምንድነው የሚለውን በደንብ ማወቅ ያስፈልጋል። እዚህ ጋር ለምሳሌ አክቲቭ ፓርቲሽን ቢመጣ ሁሌም አክቲቭ ፓርቲሽን ነው የሚመጣው ማለት አይደለም። So question number 24, specifically the partition from which operating system ቡት የሚያደርገው ከየትኛው ፓርቲሽን ነው? ከፕራይመሪ ፓርቲሽን ነው። ፕራይመሪ ፓርቲሽን እንግዲህ ቡት ሎደርን ኮንቴይን የሚያደርግ ነው። ሶ ሶፍትዌር አለው ወይም ደግሞ ይሄ ሶፍትዌር እንግዲህ ጥቅሙ ወይም ሪስፖንሲቢሊቲው ምንድነው? ኦፕሬቲንግ ሲስተምን ለማስነሳት ነው። ሶ ኦፕሬቲንግ ሲስተምን ቡት ለማድረግ የምንጠቀምበትን ሶፍትዌር የሚይዝ ነው ማለት ነው ፕራይመሪ ፓርቲሽን የምንለው ማለት ነው። question number 25, strongest wireless encryption protocol WPA2 ነው። WPA stands for Wi-Fi protected access version 2 እየተባለ ይጠራል። እዚህ ጋር እንግዲህ ምንም ኢንክሪፕሽን ታይፖች ሌሎች አይታዩኝም። ሌላ እንኳን ቢኖር አማራጭ መያዝ እንችላለን። ሶ በተጨማሪ ከWPA2 ውጪ WPA ራሱ አለ፣ WEP አለ። እነዚህ እንግዲህ ዋየርለስ ኢንክሪፕሽኖች ናቸው ማለት ነው። ከነዚህ ግን ቤስት ወይም ስትሮንገስት የምንለው ዋየርለስ ኢንክሪፕሽን WPA ወይም ዋይፋይ ፕሮቴክትድ አክሰስ ቨርዥን 2 እየተባለ የሚጠራው ነው ማለት ነው። question number 26 easy question ነው። you want to ping loop back addressን ፒንግ ለማድረግ ነው የተፈለገው of your local host. what will you type? you will gonna type ping 127.0.0.1ን
ፒንግ የምታደርጉ ይሆናል ማለት ነው። So this will be our last question for our part 1 ለፓርት 1 የመጨረሻ question ነው። ቀሪዎቹን ደግሞ የሚቀጥለው ፓርት ላይ ሙሉ ለሙሉ አጠናቀን ይዘን ለመቅረብ እንሞክራለን። So question number 27 media type transmit data in the form of electromagnetic signal ተጠቅሞ transmit የሚያደርገው የትኛው ሚዲያ ታይፕ ነው? So this is coaxial cable ነው። So አማራጭ ፋይበር ኦፕቲክስም እዚህ ጋር አለ። So ፋይበር ኦፕቲክስ ላይት ነው የሚጠቀመው፣ ይሄ ደግሞ ኤሌክትሮማግኔቲክ ሲግናሎችን ይጠቀማል ማለት ነው። ስለዚህ the answer is coaxial cable ማለት ነው። So ለዛሬ የነበሩን ጥያቄዎች ይህን ይመስሉ ነበር። እንደተለመደው የፔጃችን ተከታታዮች ላይክ ኤንድ ሼር ቪዲዮቻችንን ማድረግ አትርሱ። ለፔጃችን አዲስ የሆናችሁ ተከታታዮች ፔጃችንን ሰብስክራይብ በማድረግ በቀላሉ የምንለቃቸውን ቪዲዮዎች በቀጣይ ለመከታተል ያመቻችኋል። ስለነበረን ቆይታ አመሰግናለሁ።